ጠናይስጥልን አድማጮች ይህ የዋዜማ ለቸኮለ ለታዊ ዜና ነው። ለተ አርብ ሰኔ 11 2013 ዓመተ ምህረት ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የአውሮፓ ህብረት ለትግራይ ክልል ቀውስ በመደባቸው የፊንላንዱ ውጭ ጉዳይ ሚኒስትር ፔካ ሃቪስቶ ምትክ ሌላ ልዩ መልእክተኛ እንዲሾም ውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ጠይቋል። ልዩ መልእክተኛው ለህብረቱ ፓርላማ ትናንት በሰጡት ምስክርነት የኢትዮጵያ መንግስት ባለስልጣናት የትግራይን ህዝብ ለመጪው 100 ዓመት ማጥፋት እንፈልጋለን ብለው ነግረውኛል ማለታቸው የማስታወስ ችግር ያለባቸው ወይም ቅዠት ውስጥ መሆናቸውን ያረጋግጣል ብሏል ሚኒስቴሩ። መልእክተኛው ስለ ትግራይ የሰጡት ምስክርነት ኃላፊነት የጎደለው መሆኑን የጠቀሰው ሚኒስቴሩ በሁለት ጉብኝቶች ብቻ ስለ ኢትዮጵያና ወቅታዊ ሁኔታዋ በቂ ግንዛቤ እንዳያዙ ማሰባቸው የተሳሳተና የቅኝ ግዛት አስተሳሰብ የፈጠረ ነው በማለት አጣጥሎታል። በሰኔ 2011 ዓመተ ምህረት በአማራ ክልል ርዕሰ መስተዳድር አምባቸው መኮንንና ሌሎች ከፍተኛ ባለስልጣናት ግድያ በተከሰሱ 3 ተከሳሾች ላይ የአማራ ክልል ጠቅላይ ፍርድ ቤት ዛሬ ብይን መስጠቱን ዶቼ ቬሌ ከስፍራው ዘግቧል። ፍርድ ቤቱ ብይን የሰጠው በተከሳሽ ሻምበል መማር ጌትነት በላይ ሰው ሰፊውና ልቅናው ይሁኔ ላይ ሲሆን ከ53ቱ ተከሳሾች 20ዎቹ ደግሞ በነጻ ተሰናብተዋል። ቀሪዎቹ 31 ተከሳሾች ሐምሌ 5 የክስ መቃወሚያና መከላከያ ምስክር እንዲያቀርቡ ችሎቱ አዟል። በችሎቱ 49 ተከሳሾች በአካል ተገኝተዋል። በቀድሞው የኢትዮጵያ ጠቅላይ ኤታማዦር ሹም ጀነራል ሳረ መኮንንና በጥሮተኛው ጀነራል ገዛይ አበራ ግድያ ጥፋተኝነቱ የተረጋገጠበት 10 አለቃ መሳፍንት ጥጋቡ የሞት ቅጣት እንዲጣልበት አቃቤ ሕግ ዛሬ እንደጠየቀ የሀገር ውስጥ ዜና ምንጮች ዘግበዋል። አቃቤ ሕግ በተከሳሹ ላይ 3 የቅጣት ማክበጃ አስተያየቶችን ለችሎቱ አቀርቧል። የተከሳሽ ጠበቆች ግን ተከሳሹ ካሁን ቀደም ወንጀል ያልፈጸመ መሆኑን ጠቅሰው የአቃቤ ሕግን የሞት ቅጣት አስተያየት ተቃውመዋል። ችሎቱ የቅጣት ውሳኔ ለመስጠት ለሰኔ 21 ቀጥሯል። ፌስቡክ ኩባንያ ከኢትዮጵያ የኢንፎርሜሽን ደህንነት መረብ ኤጀንሲ ጋር ግንኙነት አላቸው በማለት ስለዘጋቸው የፌስቡክ አካውንቶችና ገጾች የሚያውቀው ነገር እንደሌለ ኤጀንሲው ዛሬ በፌስቡክ ገጹ በሰጠው ምላሽ አስታውቋል። የሀገሪቱን ሰላምና ደህንነት የሚያውቁ መረጃዎችን ከሚያሰራጩ ግለሰቦችና አካላት ጋር አንዳችም ግንኙነት ሊኖረኝ አይችልም ያለው ኤጀንሲው ተዘጉ የተባሉትን የፌስቡክ አካውንቶችና ገጾች ምንነት ከኩባንያው ጋር በጋራ አጣራለሁ ብሏል። ኩባንያው የሐሰተኛ መረጃ ስርጭትን ለመቆጣጠር እየወሰደ ያለውን እርምጃ እንደሚደግፍ ኤጀንሲው ገልጧል። በኦሮሚያ ክልል ምራብ ሸዋ ዞን ሜታ ወልቂጤ ወረዳ ባለፈው ረቡ 9 የፌደራልና የክልል መንገዶች ባለስልጣን ባለሙያዎች በታጣቂዎች እንደተገደሉ ቢቢሲ አማርኛ የአካባቢውን አስተዳደር ኃላፊዎች ጠቅሶ ዘግቧል። አንድ የአካባቢው ኗሪ የሆኑ ሴት ከባለሙያዎቹ ጋር አብረው ተገድለዋል ተብሏል። ባለሙያዎቹ ከታጣቂዎች በተተኮሰባቸው ጥይት የሞቱት ከመንገድ ስራ በመመለስ ላይ ሳሉ ነው። የፌደራል መንገዶች ባለስልጣን ግድያውን አረጋግጦ 2 ባለሙያዎች ከግድያው እንዳመለጡ ተናግሯል። ግድያውን የፈጸሙት የኦነግ ሸኔ ታጣቂዎች መሆናቸውን የወረዳው ኃላፊዎች ገልጠዋል። የቀድሞው የናይጄሪያው ፕሬዝዳንት ኦሊሴንጎ ባሳንጆ በቀጣዩ ሰኞ የሚካሄደውን የኢትዮጵያ ጠቅላላ ምርጫ ለመታዘብ ዛሬ አዲስ አበባ እንደገቡ የመንግስት ዜና አውታሮች ዘግበዋል። ኦባሳንጆ አዲስ አበባ የገቡት የአፍሪካ ህብረት ምርጫ ታዛቢ ቡድን መሪ ሆነው ነው። በመጪው ምርጫ የህግ አስከባሪ አካላት በገለልተኝነት ሚናቸውን እንዲወጡና የሰብአዊ መብቶችን እንዲያከብሩ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ዳይሬክተር ዳንኤል በቀለ በኮሚሽኑ ፌስቡክ ገጽ ባስተላለፉት መልእክት አሳስበዋል። ህግ አስከባሪ አካላት በምርጫውና በድረ ምርጫው ባሉት ጊዜያት የዜጎችን ሰብአዊ መብት ማክበር፣ መከበራቸውን ማረጋገጥና መብቶች ተጥሰው ሲያገኙ የህግ ተጠያቂነትን ማስፈን ግዴታቸው መሆኑን አምነው በኃላፊነት መንፈስ እንዲሰሩ ዳንኤል ጥሪ አድርገዋል። በሳውዲ አረቢያ በሚኖሩ ኢትዮጵያውያን ፍልሰተኞች ዙሪያ ከሀገሪቱ ባለስልጣናት ጋር የሚነጋገር ልዑክ
ዛሬ ወደ ሪያድ እንደተላከ ውጭ ጉዳይ ሚኒስቴር በፌስቡክ ገጹ ባሰራጨው መረጃ አስታውቋል። ልዑኩ ከውጭ ጉዳይና ሌሎች ጉዳዮች ከሚመለከታቸው መስሪያ ቤቶች የተውጣጡ ባለስልጣናትን ያካተተ ሲሆን ከሳውዲ ባለስልጣናት ጋር በፍልሰተኞች መብት ጥበቃና ፍቃደኞችንና ሌሎች ህገወጥ ፍልሰተኞችን ወደ ሀገራቸው በሚመለሱበት ሁኔታ ላይ ይመካከራል። ከቤንሻንጎል ጎምዝ ክልል ከመተከል ዞን ማንዱራና ዳንጉር ወረዳዎች የተፈናቀሉ 17000 ተፈናቃዮችን ወደ ቀያቸው እየመለሰ እንደሆነ የማዕከላዊ ዞን ጥምር ግብረ ኃይል ጠቅሶ ያማራ መገናኛ ብዙሃን ኮርፖሬሽን ዘግቧል። ከዞኑ 6 ወረዳዎች የተፈናቀሉ ተፈናቃዮች ቻግኒ ከተማ አካባቢ በመጠለያዎች የቆዩ ናቸው። አብዛኞቹ ተፈናቃዮች የሚመለሱት ወደ ዳንጉር፣ ማንዱራ፣ ድባጤና ቡለን ወረዳዎች እንደሆነና አስተማማኝ ሰላም እስኪሰፍን ተመላሾቹ በጋራ እንዲቆዩ እንደሚደረግ ግብረ ኃይሉ ገልጧል። አርማጮች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክ እና በትዊተር ታገኙታላችሁ። ዜናዎቹ ጋር አብራም ዘሪሁን ነበር። ጤና ይስጥልኝ።